سلام تینست لینی چگی تو در آشنی تکبر آشوی چانالی بیت سبوچ بکرمیام سلام تیر ساچو دکتر آمانوی لین بزاریو یه تینا ویدیو شند بترگاگامی یه میکسات بتن مکنیاتوچ این ملکاتالن تولو تولو مشنات خلونم سبوچ لیا گاتمی میچل چگرنو لذی چگر تاریا منسیون نا مفتیون یه من ناو کبت ویدیو نمی هنو تا کامینا استماری ویدیو سلخونه اسکامچارشاو اند تکاتالون بتن نایت ایو کن ወደ ፕሮግራም ያልፋለው መልካም ቆይታ ሁንላችሁ በተደጋጋሚ ሽንት መሽናት ማለት በቀንም ይሁን በማታ ጤናማ ከመባለው የሽንት መምጫ ጊዜ በበለጠ በተደጋጋሚ ሽንት መሽናት ነው በተደጋጋሚ ሽንት መሽናት ስራን እንዲሁም ደግሞ እንቅልፍን በመረበሽ የዕለት ተዕለት ተግባርን ያስተጓጉላል በተደጋጋሚ ሽንት መሽናት በሁሉም እድሜና ጾታ ሊከሰት የሚችል ችግር ነው በአማካኝ ሰዎች በቀን ከ7 እስከ 8 ጊዜ ሽንታቸውን ይሽራሉ ከዚህ በላይ የመሽናት ፍላጎት ሲኖር ወይም ደግሞ በየ30 ደቂቃ ሽንታችሁ የሚመጣ ከሆነ ቶሎ ቶሎ የሽንት መምጣት እንለዋለን ነገር ግን ይሄም እንደ መደበኛ የሚቆጠርበት ሁኔታ አለ በተለይም ብዙ ውሃ ከጠጣችሁ ወይም አንዳንድ መድኃኒቶችን ከወሰዳችሁ ሽንታችሁ በተደጋጋሚ ሊመጣ ይችላል በተደጋጋሚ ሽንት መሽናት የተለያዩ ችግሮች ምልክት ነው የርግዝና ምልክት ሊሆን ይችላል የሽንት ቱቦ ኢንፌክሽን እንደ ስኳር በሽታ የፕሮቴስት ጢማደግ ወይም ደግሞ የፕሮቴስት ችግሮች ያሉ ከባድ ወይም ረጅም ጊዜ የሚቆዩ የጤና ችግሮችም ምልክት ሊሆን ይችላል በተደጋጋሚ ሽንት መሽናት በርካታ መንስኤዎች አሉት ዋናው ያና የሚባሉት መንስኤዎች አሁን ቀጥለን እንመለከታለን የመጀመሪያው የሽንት ቧንቧ ኢንፌክሽን ነው የሽንት ቧንቧ ኢንፌክሽን በጣም የተለመደው በተደጋጋሚ የመሽናት መንስኤ ነው የሽንት ቧንቧ ኢንፌክሽን በሽንት ፊኛ በሽንት ቱቦ ወይም በሌሎች የሽንት ቱቦዎች የኩላሊት ኢንፌክሽንንም ጨምሮ የሚፈጠር የባክቴሪያ ኢንፌክሽን ነው በሴቶች ላይም የተለያዩ ኢንፌክሽኖች ለምሳሌ የባክቴሪያል ቫጋኖሲስ እንዲሁም የርሹ ኢንፌክሽን በተደጋጋሚ ሽንት መሽናትን ያስከትላሉ በሆድና ዳሌ አካባቢ ህመም እንዲሁም ትኩሳት ካለባችሁ በዚህ ኢንፌክሽን የመጠቃታችሁ ምልክት ነው ሌላ ሁለተኛ መንስኤው እርግዝና ሲሆን ነው በእርግዝና ወቅት በተደጋጋሚ ሽንት መሽናት በጣም የተለመደ ነው የሆርሞን ለውጥ በእርግዝና መጀመሪያ ወራቶች ላይ ይህንን ሲያስከትል እርግዝናው ሲገፋ ደግሞ ጽንሱ የሽንት ፊኛን ስለሚጫን በተደጋጋሚ ሽንት እንዲመጣ ያደርጋል በሶስተኛ የሚጠቀሰው ምክንያት የስኳር በሽታ ነው በተደጋጋሚ ሽንት መሽናት የሁለቱም ማለትም አይነት 1 እና አይነት 2 የስኳር በሽታ የተለመደ ምልክት ነው ሰውነታችሁ ግሉኮስን ለማስበር ኢንሱሊንን መጠቀም በማይችልበት ጊዜ ግሉኮስን ለማስወገድ የበለጠ ሽንትን ይፈጥራል የስኳር ህመም ከፍተኛ መጠን ያለው ሽንት እንዲፈጠር የሚያደርግ አንዱ መንስኤ ነው አራተኛ ምክንያቱ የፕሮቴስት ችግር ነው ዩሬትራ ሽንትን ከሰውነታችን የሚያስወግድ ቱቦ ነው ነገር ግን ፕሮቴስት በመጠን ይተልቅና ይህንን ቱቦ ሊዘጋው ይችላል ፕሮቴስት ዩሬትራን ይጫነዋል በተጨማሪም የሽንት ፊኛ ግድግዳን እንዲቆጣ ያደርጋል ይህም የሽንት ፊኛን እንዲጨማደድ ስለሚያደርገው መያዝ ያለበትን ያክል ሽንት እንዳይይዝ ስለሚያደርገው ለመሽናት እንቸኩላለን አምስተኛው ምክንያቱ ኢንተርስቲሻል ሲስታይትስ የምንለው ችግር ነው ኢንተርስቲሻል ሲስታይትስ የምንለው የሽንት ፊኛ ግድግዳ በሚቆጣበትና በሚያብጥበት ጊዜ የሚፈጠር ህመም ነው ይህም የሽንት ፊኛ ሽንትን መያዝ ወይም መቆጣጠር እንዳይችል ያደርጋል ይህ ችግር በምን እንደሚከሰት ግልጽ አይደለም ነገር ግን በሽንት ፊኛና ዳሌ አካባቢ ህመምን ያስከትላል ሽንት ለመሽናት ከመቻኮል በተጨማሪ ሌሎች ምልክቶችንም ሊታዩ ይችላሉ ስድስተኛው ምክንያቱ ዳይሬቲክ መድኃኒቶችን መጠቀም ነው ከፍተኛ የደም ግፊትን ለመቆጣጠር የሚወሰዱ ዳይሬቲክስ መድኃኒቶች በተደጋጋሚ ሽንት እንዲመጣ ሊያደርጉ ይችላሉ ምክንያቱም እነዚህ መድኃኒቶች ብዙ ውሃ ከኩላሊትና ከሰውነት እንዲወገድ ስለሚያደርጉ ነው ከነዚህ ምክንያቶችን በተጨማሪ የነርቭ ጉዳት ካለ ስትሮክ ያከርካሪ አጥንት ጉዳቶች ካሉ ፍራት ወይም ድንጋጤ የኩላሊት ኢንፌክሽን እንዲሁም አልኮል ወይም ደግሞ ካፌንን መጠጣት ሽንት ቶሎ ቶሎ እንዲመጣ ሊያደርጉ ይችላሉ መፍትሄውን ወይም ደግሞ መከላከያ መንገዶቹን ስንመለከት በየቀኑ የምትጠጡትን ፈሳሽ መመጠን ያስፈልጋል በቀን ቢያንስ እስከ 8 ብርጭቆ ውሃ እንድትጠጡ ይመከራል ሌላው ከመተኛታችሁ 2 ሰዓት በፊት ፈሳሽ ከመጠጣት መቆጠብ ይኖርባችኋል ሌላው እንደ ሽንት ቱቦ ኢንፌክሽን ያሉ በሽታዎችን ለማከም አንቲባዮቲኮች ይሰጣሉ
የስኳር በሽታ የፕሮቴስት ችግሮች ወይም ደግሞ ሌሎች የጤና ችግሮችን መታከም ከዚህ በተጨማሪም ኬግልስ የሚባለውን እንቅስቃሴ መስራት ተደጋጋሚ ሽንትን ለመቆጣጠር ይረዳል። በአጠቃላይ ክብራም ቤተሰቦች ለዛሬ የነበረን የጤና ትምህርት ይመስል ነበር። እንደሚጠቅማችሁና እንደሚያስተምራችሁ ግምቴ ነው። ሼር በማድረግ ሌሎችንም እንዲማሩበትና ሌሎችንም እንዲያውቁት አድርጉ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ቪዲዮም እንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።